በትግራይ ይቋቋማል የተባለው ጊዜያዊ አስተዳደር በፍጥነት ወደ ስራ ገብቶ በትግራይ ያሉትን ችግሮች ቀርፎ የትግራይን ህዝብ በልማቱና በሰላሙ ዘርፍ ተጠቃሚ ሊያደርግ ይገባል ሲሉ ከጣቢያችን ጋር ቆይታ የነበራቸው የብዘት ከተማ ነዋሪዎች ጥሪ ያቀረቡ። ሐቂ ጽብቆይ ምስራቱ ደስ ይዝለና የጊዜያዊ አስተዳደሩ መቋቋም ጥሩ ነው። እንዳውም ቆይቷል። ህዝባችን አሁንም ችግር ላይ ነው። የመንግስት ሰራተኞች ደሞዛቸው ተከልክሏል። በጀት በፍጥነት ሊለቀቅ ይገባል። ህዝባችን በቶሎ መፍትሄ ሊያገኝ አሁን የተቋቋመው ጊዜያዊ አስተዳደር እንደግፈዋለን። ቶሎ ወደ ስራ ሊገባ ይገባል ነው የምንለው። ሽግግር መንግስቱን ዋዕሉ ሱውን ይዝንግዕና ይዘሎ ትልክራትን ጊዜያዊ የሽግግር መንግስቱ ዘግይቷል ባይነኝ ለኛ ለተጋሩ ትልቅ ትርጉም አለው። እንፈልገዋለን። መንግስታችን የህዝብን ጥያቄ የሚቀበል ነው። አሁን ደግሞ ይህ የጊዜያዊ አስተዳደር በፍጥነት ወደ ስራ እንዲገባና ለውጥ እንዲመጣ እንፈልጋለን። ባንክና ሌሎች ለህዝብ አገልግሎት የሚሰጡ ተቋማት ለይስሙላ እንጂ አጥጋቢ አገልግሎት እየሰጡ አይደለም። በትግራይና በኢትዮጵያ መንግስታት መካከለ የተደረሰው የሰላም ስምምነት መልካም ጅምሮች ቢኖሩትም አሁንም ግን በስምምነቱ መሰረት ያልተተገበሩ ብዙ ስራዎች ይቀራሉ ያሉ ሲሆን የባንክ አገልግሎት ተጀምሯል ቢባልም በቂ አገልግሎት ባለመስጠቱ አሁንም በችግር ውስጥ እንደሚገኙ ገልጸው ተፈናቃዮች በስምምነቱ መሰረት ወደ ቦታቸው አለመመለሳቸው በስምምነቱ ዘላቂነት ላይ ጥርጣሬ አድሮብናል ይላሉ። ንጹህ ህዝብ ዝንጸለሉ ዝነበረ ንጹሃን የሚቀጠፉበት የህዝብ ሀብት ንብረት የሚወድምበት ጊዜ መቅረቱ ደስ ይላል። በመጠኑም ቢሆን አሁን ሰላም አለ። የተወሰነ የሰላም ጭላንጭል ያያየን ነው። የባንክና የቴሌኮም መጀመር መልካም ነው። ግን ባንኩም በበቂ ሁኔታ ስራ አልጀመረም። መድኃኒት እየገባ አይደለም። የተፈናቀለው ህዝብ ወደ ቦታው አልተመለሰም። በየእስር ቤቱ ያሉ ተጋሩም ስቃያቸው እየቀጠለ ነው። አይዘይ መታው ኩነታት አዳብ ይጸገመሎ ዘይተቀረፈ ህብረተሰብ ገንዘብ በባንክ አስቀምጦ 2000 ብር እንኳን ለማውጣት ሳምንትና 15 ቀናት እየተጠበቀ ያለበት ሁኔታ ነው ያለው። ምንም አይነት ዘላቂ መፍትሄ አላገኘንም። በስልክ መለቀቅ ደረጃ ለውጣለም። የሰላም የተወሰነ ጭላንጭል ያያየን ነው። ግን እንደ ኢትዮጵያውያን እየታየን አይደለም። ያለንበት አከባቢ ድንበር ነው። ወራሪዎች እንደፈለጉ ነው የሚገቡት። በዚህ አከባቢ በጣም በስጋት ነው ያለነው። የኤርትራ ሰራዊት በቅርብ ርቀት ነው ያሉት። አሁን እየዘረፉ ነው የሚገኙት። አፍቶም ኩይ ዛአተውናየም ዛአተውን ጉዕል መሰረተ ልማት ተግባራዊ ይኮነን። በስምምነቱ ላይ የተፈራረሙባቸው ጉዳዮች ተግባራዊ አልሆኑ። የመንግስት ሰራተኛ ደሞዝ አላገኘም። አሁንም በችግር ላይ ነው ያለው። መስሪያ ቤቶች አሁንም ለህዝብ አገልግሎት እየሰጡ አይደለም። በርግጥ የቶክስ ድምጽ እየሰማን አይደለም። ነገር ግን ተፈናቃዮች አሁንም ተቸግረዋል። የዘንድሮ የገና በዓል ተፈናቃዮች ወደ ቦታችን እንመለሳለን ብለው አስበው ነበር። ነገር ግን አሁን መጋቢት ወር ላይ ነው ያለነው። ህዝባችን አሁንም መፍትሄ አላገኘም። በበሽታ በረሃብ በትምህርት ጦት እየተሰቃየ ነው ያለው። የኤርትራ ሰራዊትና የአማራ ታጣቂዎች በስምምነቱ መሰረት ከትግራይ መሬት ለቀው መውጣት ሲገባቸው አሁንም በህዝባችን ላይ የሚሰሩትን ግፍ አጠናክረው ቀጥለውበታል ያሉ ሲሆን የትግራይ ህዝብ ህልውና የሚረጋገጠው እነዚህ ወራሪዎች መሬታችንን ለቀው ሲወጡ ነው ብለዋል። አይኩም ዘሎ ሻዓያ ይሁን የኤርትራ ሰራዊትና የአማራ ተስፋፊዎች እንዲወጡና ትግራይ ከ2013 ጦርነት ከመጀመሩ በፊት ወደ ነበረችበት እንድትመለስ በስምምነቱ ላይ ተሰንዷል። ግን ተግባር ላይ የለም። በዛላምበሳ አካባቢ የኤርትራ ሰራዊት ንጹሃንን እያሰቃየ ነው ያለው። በኢሮብ ህዝብ ላይም እንደዛው። በምዕራብ ትግራይ የአማራ ኃይሎች የትግራይ ተወላጆችን እያንገላቱ ነው ያሉት። ህዝባችን ከቀን ወደ ቀን ስቃዩ እየባሰበት ይገኛል። ጦርነት ቆሟል፣ ስቃያችን ግን አልቆመም። አላ ከተማዚያ በሙሉ እንካብ ገላት ህስካ ገርሱርናይ ብዘሎ ማለት ከእገላ ገርሱርናይ ጉለ መኸዳ አከባቢ የመጡ ተፈናቃዮች እዚህ በብዛት ይገኛሉ። የኤርትራ ሰራዊት በአቅራቢያችን ነው ያለው። ስምምነት ተፈራርመናል ቢሉም ዋስትናችን ግን አልተጠበቀም። እንደፈለገ ነው የሚገባው። ወደ ቦታችን ህይወታችን ዋስትና ያለው። የዓለም መንግስታት በዚህ ዙሪያ ጫና ሊያደርጉ ይገባል።